እኔ ምላቹ ያው ረዲት የተባለችው ልጃችን በጣም የትምርት ፍላጎት አላት። እንዴት ነው ትምርቷን ማስከፈል ይችላል? እንዴ በሚገባ እንዳውም በቅርቡ ለሱቁ ቅርንጫፍ ሊከፍት ነው። ልጁ ራሱ እኮ ቅርንጫፍ ነው የሚያክለው። ፍቅሯ ነው እንጂ አከሰው ልጁ እኮ በልጅነቱ እንዴት ድምብሽ ያለ ቁንጭ የልጅ እኮ ነው። እና ከሁለት አመቱ ጀምሮ ነው ያፈቀራት ያላችሁኝ ነው? የአመቱን አንደኛ ቀልድ ነው የቀለድከው። ገባሁልህ አፈረስከኝ።